የሀበሻ ጀብዱ በአዶልፍ ፓርለሳክ ተርጓሚ ተጫነ ጀብሬ መኮንን አሳታሚ አዲስ አበባ ዩኒቨርሲቲ ፕሬስ ተራኪ ተፈሪ አለሙ የሀበሻ ጀብዱ በዚህ መልኩ በጦር ሜዳ የወደቁ ልጆቻቸውን ባሎቻቸውን ወንድሞቻቸውን የተረዱ ሴቶች ውታቸውንና የያቸውን ይጀምራሉ። በራስ ካሳ ጦር ሰፈር ቀኑን ሙሉ ወደ ሰማይ ያለማቋረጥ ይተኮሳል። ከሚተኮሱት ጥይቶች እንደምንረዳው ጦራችን ያጣው የወታደር ብዛት ቀላል አይሆንም። ምሽቱን ሙሉ ከየጥሻው አሳዛኝ ለቅሶና ዋይታ ያለማቋረጥ ይሰማል። ሁለቱ ራሶች በድንኳናቸው ሆነው በርካታ ሹማምንቶችን እየተቀበሉ ስለ ጦርነቱ ሁኔታ ዘገባ ይቀበላሉ። እኔም ከደጃዝማች አበራ ድንኳን በራፍ ላይ ከደጃዝማች አበራና ከኮሎኔል ኮኖቫሎቭ ጋር አረፍ ብዬ ስለ ደጃዝማች አበራ የጦር ሜዳ ውሎ ስናወጋ ያንን እነዚያ ሶስት ታንኮች ሰራዊታችንን ሲያጭዱ እንደ መጀመሪያ ሰው ወደ ታንኮቹ ዞረው ሲሮጡ የነበሩትን ሽማግሌሹም በራሶች ድንኳን ደጃፍ ላይ ቆመው አዩዋቸው። እሳቸውም እንደ ሌሎቹ ሽሞች ሁሉ ዘገባ ሊያቀርቡ ተራቸውን እየጠበቁ ነው። ይገርማል። እኚህ ሽማግሌሹም ከእነዚያ ታንኮች ጥይት የተረፉት በተአምር መሆን አለበት። ተራቸው ደርሶ ስለ ጦር ሜዳ ውሏቸው፣ ስለ ፈጸሙት ጀብዱ፣ ስላጧቸው ወታደሮቻቸው ቁጥር ዘገባ ለራሶች አቅርበው ሲወጡ ጠብቄ ሰላምታ አቀረብኩላቸውና ስለ ጦር ሜዳ ውሏቸው ጠየቅኳቸው። እኚህም ሽማግሌሹም ስለ ጦር ሜዳ ውሏቸው ሲያጫውቱኝ ዘሙ ጌታ አሉና ታሪካቸውን ጀመሩ። ሰሙ ጌታ፣ እነዚህ የጣሊያን ታንኮች በጣሙን ጠንካራ ጎማ ነው ያላቸው አሉና በመቀጠል ሰሙ ጌታ፣ እንዳው በሽማግሌ ጉልበቴ ሮጬ ከጣሊያኑ ታንክ ተጠጋሁና ወደፊት እንዳይሄድ ላቆሞ ፈልጌ ጎማውን ልቁረጠው አልኩና ጎራዴን መዝዬ ብሰነዝር ጎራዴን ጎምዶ ታረፈው አሉና ሁለት ቦታ የተሰበረች ስለታም ጎራዳያቸውን አሳዩኝ። ሰሙ ጌታ በማለት ቀጥለው ሽማግሌዎቹም በዚህ ስለታም ጎራዴ አዲስ አበባ በርካታ የመኪና ጎማ መቆራረጣቸውን በሚኒሊክ ስም እየተገዘቱ ማሉልኝ። የዋህነታቸው ቢያሳዝነኝም ጀግንነታቸውን ግን አድንቄ ለዘላለሙ በልቤ ጻፍኩት። ከሰዓት በኋላ የኔም አንበሳ ወደ ጦር ሰፈር ተመለሰና ሶስታችንም ማለት እኔ፣ ደጃዝማች አበራና ኮሎኔል ኮኖቫሎቭ በደጃዝማች አበራ ድንኳን ፊት ለፊት እንደተቀመጥን አንበሳ ለደጃዝማቹ ክብር የሚገባውን ሰላምታ ሰጥቶ በሸማው ጫፍ አፉን ሸፍኖ ይቅርታ ከጠየቀ በኋላ በሸማው የቋጠረውን ከግሬ ስር ዘረግፎ ምንድን ነው አንበሳዬ? ስለው አንበሳ ሳቅቃልና አይ እረሳ ማለት ነው ቃል የገባውልህ ብሎ ትንሽ አዘነና የመጣው ቢመጣ የፈነዳው ቢፈነዳ ጦርነት ስንገጥም ሲጃራ መጣልሃለሁ አላልኩ አለኝ በኩራት ሳቅ እያለ። በዚህ ጊዜ ደጃዝማች አበራም ሳቅ ስላለለት
አንበሳ ልክ እንደ ህፃን ልጅ ፈነደቀ። አው አሁን አስታውስኩ። ኮር በላይ ሲጋራ ጭሰናናቅም ነበር። እናም የሲጋራ ወሬ ተነስቶ ሁላችንም ማማረር ስንጀምር ታዲያ አንበሳው በየቀኑ ይገባልን የነበረውን ቃል አይዟችሁ፣ ትግስት ይኖራችሁ፣ በመጀመሪያው ቀን ከጣሊያኖች ጋር ስንገጥምና ልክ አስገብተን ድራሻቸውን ስናጠፋ የምትፈልጉትን ያህል ሲጋራ አመጣላችኋል የሚል ነበር። እነሆ ቃሉን ጠብቆ በኋለበት የመጀመሪያው ቀን የጦር ሜዳ የገባውን ቃል ለመፈጸም ምናልባትም ከማንም ጀግና በላይ ሕይወቱን አደጋ ላይ ጥሎ በጣሊያኖቹ ምሽግ ሲዘዋወር ውሎ ብዙ ፓኮች የጣሊያን ሲጋራዎች አምጥቶ ከእግሬ ስር ከመረለ። በአብዛኛው ከጦር ሜዳ የሚመለስ ወታደር ከጦር ምርኮ ውጪ የጣሊያን ወታደሮችን የጦር ሜዳ ልብስ ደርበዋል። ከነዚህ ወታደሮች መካከል የመኮንኖችን ልብስ የለበሱት ጀነን ይላሉ። አሁን ባጠገባችን አንድ የደጃዝማች አበራ ወታደር የአንድ መቶ አለቃ ወታደር የጦር ልብስ ለብሶ እየተጀነነ አለፈ። ቀጥሎም አንድ የጣሊያኖች የጀነራል ማዕረግ የተከተበበት የብረት ቆብ ደፍቶ ከገደልኩት ጣሊያን ወታደር ላይ ነው የወሰድኩት እያለ ከባልደረቦቹ ጋር እየተከራከረ አልፎ ሄደ። ኢትዮጵያውያን ከድል በኋላ ከጣሊያኖች እጅ ባስለቀቋቸውና አሁን ከሚቆጣጠሯቸው የጦር ሰፈሮች የብርጌዱን የጦር ሜዳ መዝገብ ብቻ ሳይሆን ሌሎች በጣም በርካታ የጣሊያን ወታደሮች የግል ደብዳቤዎች፣ የተለያዩ ወታደራዊ ምስጢር ያዘሉ መዝገቦች አግኝተው ወደ ጦር ሰፈራችን ይዘው ተመልሰዋል። የፋሽስቱ ጦር ወታደሮች ቤተሰቦች፣ እናቶች፣ ሚስቶች፣ እጮኞች፣ እህቶች በጻፏቸው ደብዳቤዎች ስለ ተላከላቸው ገንዘብ እጅጉን በጣም ያመሰግናሉ። ከነዚህ ወታደሮች መካከል አንዱም እንኳ ወደ አገሩ አይመለስም። ለሞሶሎኒ የቀን ቅዠትና እብደት አድረው የፋሽስቱ መንግሥት በሚከፍላቸው ገንዘብ ቤተሰባቸውን ለመርዳት አስበው በኢትዮጵያ ሕዝብ ላይ በመነሳታቸው እድል ፊቷን አዙራ ክፉኛ ቀጣቻቸው። እነሆ ሬሳቸው በተንቤን አሸዋማ መሬት ከደብረ አምባ ጀርባ እንደ ብቅል ተሰጥቶ ያሞራ ሲሳይ ሆኗል። ከድል በኋላ አቢያዲ ወደ ትልቅ ገበያነት ተለወጠች። በትልቁም በትንሹም አንዱ ይሸጣል፣ ሌላው ይገዛል። በርካታ ወታደሮች እርስ በርሳቸው የተለያዩ ጥቃቅን ነገሮችን ይለዋወጣሉ። ሹሞች ከወታደሮቻቸው ላይ መትረየሶች፣ ጠመንጃዎች፣ ጥይቶች፣ የጦር ሜዳ መነጽሮችና የገበሬው ወታደር የማይፈልጋቸውን የጦር ቁሳቁሶች ሁሉ ይገዛሉ። ወታደሮቹ የሸጡትን ሸጠው የለወጡትን ለውጠው ለራሳቸውም የተወሰኑ ጥቃቅን ነገሮች ያስቀራሉ። በዚህ መልኩ አቢያዲ ቅልጥ ያለች ገበያ ሆና ትውላለች። በሶስተኛው ቀን አንድ አይናማው ሸበቶ ሽማግሌ ደጃዝማች አስፋው አጼ ምኒልክ ማህተም ጠባቂ የነበሩት ከድል በኋላ ወደ ጦር ሰፈራችን ተመልሰው በሁለቱ ራሶች ድንኳን ገብተው ወጡ። በኋላም ማምሻው ላይ እኛ በደጃዝማች አበራ ሰፈር እሳት እየሞቅን ስናወጋ ደጃዝማች አስፋውም መጥተው አብረውን ተቀመጡ። ከዚያም ከሶስት ቀን በፊት እንዴት ከጥቂት ወታደሮቻቸው ጋር 18 መድፎችና በርካታ መትረየሶችን እንደማረኩ ሲያወጉን አየ ጌታ አሉ። ንግግራቸውን ሲጀምሩ አየ ጌታ
አንድ ወታደሪ ከጽኞን ዘማዶ ላይ ጣሊያኖች ብዙ መድፍ ጠምዶ መስፈራቸውና ቁጥራቸውም ብዙ እንዳልሆነ ነገረኝ። እኔም የቀሩኝን ጥቂት ወታደሮችን ይዤ እንደባብ መሬት ለመሬት ስንሳቡለን አጠገባቸው ደረሰ። እናም እያንዳንዳችን ጥሩ አድርገናልመን ግንባር ግንባራቸውን ስንላቸው ተደናግጠው መበርገት ሲጀምሩ ወታደሮቼ የኔን ትዕዛዝ እንኳን ሳይጠብቁ እያባረሩ የገቡበት ገብተው ለወሬ ነጋሪ እንኳን ሳያስቀሩ ጨፈጨፏቸው። እኔ ማርክ ይቻለሁ አቅም ኖሮኝ ከነሱ እኩል አሮጥ አሉ። ቀጥሎም አየጌታ እኚህ ወታደሮቼን ልዘዝ ብልም አይሰሙኝም። የጣሊያን ወታደር ሲያው ደማቸው ይፈላና አንገቱን ቆርጠው የወደቁ ወንድሞቻቸውን ደም ሳይከፍሉ እሺ ብለው አይመለሱ አሉ። አሁንም ዝን ብለው ሲያስቡ ቆዩና አየጌታ በዚህ ጦርነት አንድም የጣሊያን ወታደር አልተረፈ ብለው ለተረካቸው ማሳመኛ ይሆን ዘንድ ይሳቸውን ዳበስ አድርገው የመድፈኛውን ብርጌድ አዛዥ የኮሎኔል ሴቹዮኒን የግል መታወቂያ አሳዩ። በዚህ መልኩ የደጃዝማች አስፋ ወታደሮች 18 ዘመናዊ መድፎች፣ በርካታ መትረየሶች፣ ለቁጥር አስቸጋሪ በጣም ብዙ ሳጥን ጥይቶች፣ በርካታ ፈንጆችና የተለያዩ የጦር ሜዳ ቁሳቁሶችን ማረኩ። 3 ቀንና 3 ሌሊት የፈጀው የመጀመሪያው የተንቤን ጦርነት በራስ ካሳ ጦር ሙሉ በሙሉ ድል አድራጊነት ተፈጸመ። ቀኑ ሙሉ ሁለቱ ራሶች ከሽሞቻቸው ስለ ጦርነቱ ሁኔታ ዘገባዎች ሲቀበሉና ለድል አድራጊው ጦራቸው ሹመት ሲሰጡ ዋሉ። ላይም ደጃዝማች አበራ ከራሶቹ ፊት ቀርቦ ስለ ሰላሌው ሰራዊቱ የጦር ሜዳ ውሎ ሰፋ ያለ ዘገባ ካቀረበና ሌሎች ተጨማሪ መመሪያዎችን ከተቀበለ በኋላ ከራሶቹ ድንኳን ወጥቶ በቀጥታ ወደኛ በመምጣት አብሮን ተቀመጠ። ይገርማል፣ ለወትሮ ወታደሮች የደጃዝማች አበራን የጦር ሰፈር እዚህም እዚያም ሰብሰብ ብለው በማሲንቋቸው የተጫወቱ ደመቅመቅ እንዳላደረጓት ሁሉ ዛሬ ጸጥ እርጭ ብላለች። የማሲንቆ ጨዋታም ሆነ ለቅሶና ዋይታ አይሰማም። በነጋታው ረፋዱ ላይ በደጃዝማች አበራ ድንኳን ውስጥ ቁርስ ላይ እንደተቀመጥን በርካታ የበታች ሹሞች መጥተው ከደጃዝማቹ ፊት ሲቀርቡ ዘንድ ጠየቁ። ደጃዝማች ምን ተፈጠረ ብዬ ጠየቁት። ትላንት በጦርነቱ ሁለት ፊታውራሪዎች አጣ አለ በማዘን ሳይሆን ፍጹም ቆጣ ብሎ። ብዙ ወታደሮች አጣ እንዴ ሲል ኮሎኔል ኮኖቫሎቭ ላቀረበለት ጥያቄ፣ አሁንም ከ20 ጦር በላይ አለኝ። ችግሩ ግን የወረጃ አርሶ ቀዳሚ ጦር ሁለቱን ፊታውራሪዎች ማለት መሪዎቹን አጣብኝ አለ። አሰብ አድርጎም አሁን የነዚህ ሹሞች ጥያቄ ብሎ ሊነግረን የፈለገውን የሹሞቹን ነገር መልሶ ትቶ አሽከርየው ሹሞቹን እንዲያስገባ አዘዘው። በዚህ ጊዜ ደጃዝማች ከሹሞቹ ጋር ብቻውን ያወራ ዘንድ ልንወጣ ብድግ ስንል ቁጭ በል አለ። አሁንም ቃሉ ትዕዛዝ የተሞላበት ነበር። ወዲያው ሳቅ ብሎ በይቅርታ አይን እያየን ምክራችሁን እንፈልጋለን አለ። ሹሞቹ ወደ ድንኳኗ ገብተው በአንድ ላይ ለደጃዝማቹ የሚገባውን የክብር ሰላምታ ካቀረቡ በኋላ ለጥቂት ጊዜ እርስ በርስ ተያዩና አንድ በእድሜያቸው ጠና ያሉ ሹም በኦሮምኛ አጠር ያለ ንግግር አደረጉ።
ቀጥሎም ሌሎች ሹሞች አንዱ በአማርኛ ሌላው በኦሮምኛ ለደጃዝማቹ ችግራቸውን አስረዱ። ሁሉም ሹሞች ያወሩት ስለ ተመሳሳይ ችግር ነበር። ሹሞቹ ችግራቸውን አስረድተው ንግግራቸውን ጨርሰው እንደቆሙ ደጃዝማች አበራ ወደኛ ዞር ብሎ የሹሞቹን አቤቱታ በጥቂቱ ካስረዳን በኋላ የኛ መልስ ሳይጠብቅ ቆሞ ወደሚጠብቁት ሹሞቹ ፊቱን መልሶ ውሳኔውን ማምሻው ላይ እንደሚያሳውቃቸው ነግሮ ሹሞቹን አሰናበታቸው። ሹሞቹ ተሰናብተው እንደወጡ ደጃዝማች ትንሽ ሲያስብ ቆይቶ ድንገት ድግ ብሎ ከድንኳኑ ወጣ። እኛም በደመ ነፍስ ተከተልነው። እንደምንከተለው የገመተ መሰለኝ። ፊቱን ሳይመልስ እርምጃችንን ጨምረን እንድንከተለው ነገረ። ከደጃዝማቹ ፈጣን እርምጃ እኩል መሄድ ባለመቻላችን እሱ ጋር ለመድረስ እንደ መሮጥም እየቃጣን ትንሽ እንደተጓዝን ደጃዝማቹ አንድ የተጠረበች የምትመስል ጥቁር ድንጋይ አጠገብ ሲደርስ ፈጣኑን እርምጃውን ገቶ ቆም ብሎ ጠበቀን። ከድንጋይ ላይም እንድንቀመጥ ጋበዘንና እሱም ከመሃላችን ተቀመጠ። ድንጋው ላይ እንደተቀመጥን ያችን ወርካ ታውታላችሁ አለ። ሁላችንም በአንድ ጊዜ አዎ ብለን መለስን። ደጃዝማች አበራውም ወደ ወርኳ ፍዝዝ ብሎ እየተመለከተ ሌላስ ምን ይታያችኋል ሲል ጠየቀን። እኔ ይታየኝ የነበረውን ስናገር ኮሎኔል ከወርኳ አጠገብ አነስ ያለች ቋጥኝ አለች በቋጥኝዋ ላይ አንድ ሰው የተቀመጠ ይመስላል ሲል ግልጽ አድርጎ አስረዳ። በትክክል አለና ደጃዝማች በመቀጠል እኔም ችግር በዚያች ቋጥኝ ላይ የተቀመጠው ሰው ነው አለ። እንዴት ማለት አልገባኝም አለ ኮሎኔል ኮኖቫሎ። ለነገሩ የደጃዝማቹ ችግር እኔንም ሊገባኝ አልቻለም። ደጃዝማች አበራ ጥቂት ተከዝ ብሎ እንደማሰብ ካለ በኋላ ትናንት ሁለት የጦር መሪ ፒታጎራሪዎች እንዳጣው ነግሬያቸዋለሁ አይደል ብሎ ጠይቆ መልስ ሳይጠብቅ መቀጠል እነዚያ ፒታጎራሪዎች ወረ ጃርሶ ቀዳሚ ጦር መሪዎች ብቻ ሳይሆኑ ወንድማማቾች ነበሩ አረና አሁንም ፍዝዝ ብሎ በዚያሽ ቋጥኝ ላይ ተቆማጥሮ የተቀመጠውን ሰው እያየ ታዲያ የሹሞቼ አቤቱታ ሁነኛ ሰው መርጬ እንድሾምላቸውና አሁንም ግንባር ቀደም ሆነው በመዋጋት የመሪዎቻቸውን ደም ይከፍሉ ዘንድ አለ። አሁንም አይኑን ከዚያሽ ቋጥኝ ላይ ሳይነቀል ታዲያ ችግሩ ምንድን ነው ማለቴ አንዱን ጎበዝ ተዋጊ መርጣ አሾምላቸውም እንዴ ሲል ኮሎኔል አከታትሎ ጠየቀው። አሁንም አይኑን ከቋጥኛ ላይ ሳይነቅል ኮሎኔል ነገሩ እንደምትገምተው ቀላል አይደለም አለና በመቀጠል ለነገሩ ጃርሶች አሁንም አንድ ፊታውራሪ አላችሁ አለ ሳቅ እንደማለት ብሎ። ታዲያ ወረጃር ሶስት ፍታራሪ መሪ ካላቸው ስለምን ሌላ መሪ እንድሾምላችሁ ጠይቋል ስል እንዲያብራራልኝ አስቤ ጠየቅኩት። አሁንም ፊቱን ወደኛ መልሶ ሳቃልና እንደገና ፊቱን ወደ ቋጥኛ መልሶ ይታያችኋል ያ ሰው ቋጥኛ ላይ የተቀመጠው አለም በድጋሚ። አሁንም በአንድነት አሁን አለ ቋጥኛ ላይ የተቀመጠው ሰው ነው የመጨረሻው የወረጃ አርሶ ፊታውራሪ
አረ እውነቱን ለመናገር የችግሩ መሰረት አልገባኝም። ጃርሶች ፊታውራሪ ካላቸው ለምን አዲስ ፊታውራሪ ጠይቁዋል? አልኩት። አሁንም በመጠኑ ፈገግ ብሎ አንደኛ ይህ ፊታውራሪ ቢበዛ 16 ወይም 17 ዓመት ቢሆነው ነው። ሁለተኛ ትላንት አንዱን ወንድሙን ከጦር ሜዳ አስመጥቶ ዋርካው አስር ቀብሮ ነው ከቋጥኛ ላይ ሳይነሳ ሁለተኛ ቀብሩን ይዟል። ሶስተኛ ሹሞቹ በዚህ መልኩ ከቀጠለ እንደ ወንድሞቹ ጥሩ መሪ አይደለምና ጥሩ ተዋጊ አዋጊ ይሾምልን ባዮች ናቸው። አሁን እስከባ ሲል በፌዝ አይነት ነገር ጠየቀኝ። በመቀጠልም የኔ ችግር ግን እሱ አይደለም አለ። አሁንም ዝንና ጭንቅ ብሎ አየ ጌታው እውነቱን ለመናገር እኔ በጃርሶ ጦር ላይ ምንም ኃይል የለኝም። ጦሩ ታማኝነቱ ለሁለቱ ፊታውራሪዎቹ ብቻ ነበር። ይህን እስከ 4000 ድረስ የሚቆጠረውን ሰራዊት አንዱን ቀኝ አዝማች ወይም ፊታውራሪ አድርጌ ብሾምለት ለሚሾመው ፊታውራሪ ላይ ይታዘዝ ይችላል። እና ያለኝ አማራጭ የመጨረሻውን ፊታውራሪ ሀዘኑን ጨርሶ እንደ ወንድሞቹ ሁሉ ጦሩን እንዲመራ ማሳመን ወይም አንዱን ሾሜ ቀዳሚው የጃርሶ ጦር ፍርክስክሱ ሲወጣ ማየት ብቻ ነው አለ። አይ ሌላ ዘዴ ይፈለግለታል፣ ለማንኛውም ለውሳኔ አቸኩል አለው ኮሎኔል ኮኖቫሎ። አይ ኮሎኔል እየሰማ ዛሬ ማምሻው ላይ ቆርጬ ውሳኔ ለሹሞቹ መንገር አለብኝ። አለበለዚያማ ጥሬ ስጋዬን በቁሜ ይበሉታል። አያችሁ ገና ከሰላሌ ሳንነሳ የጃርሶ ጦር መሪ ፊታውራሪ በድንገት ታሞ ሞቱ። ከዚያ ሁለቱ ወንድማማቾች ጦራቸውን በጥንድ በህብረት እየመሩ የመጨረሻውን ወንድማቸውን አቢን አስከትለው መጡ። ትላንት አንዱ በጦር ሜዳ በጀግንነት ጦሩን እየመራ ግንባር ቀድሞ ሲዋጋ እንደ ጀግና በደብረ አምባ ወደቀ። ሁለተኛው ፊታውራሪ ይማረክ በመድፍ ጥይት በትንትኑ ወጥቶ ይውደቅ አይታወቅም። አብቹ እንደ ባላገሮቹ ሹሞች የሚያስብ ሰው አይደለም። የተማረና ያለ እድሜው የበሰለ የልጅ አዋቂ ቢሆንም ገና ከጅምሩ እግዚአብሔሩ መከራውንና ሐዘኑን ጭኖበት በልጅ አእምሮ ሌት ተቀን እያሰበ መወሰን ተቸግሮ ተቀምጧል። እንዲህ ሁላችንም ስለ አብቹ እየተጨነቅንና ለደጃዝማቹ ጭንቀት መፍትሄ እየፈለግን ዝም እንዳለን ኮሎኔል ኮኖቫሎቭ እድልና ጊዜ ስጠው፣ ምንም ወጣት ቢሆን ዞሮ ዞሮ መወሰኑ አይቀርም፣ ምናልባትም እንዲህ የማሲንቆ ጨዋታ ለቅሶና ዋይታ በሰፈሩ ከልክሎ ብቻውን በቋጥኛዋ ስር ተቀምጦ በራሱ መንገድ ወንድሞቹን እየተሰናበተና የራሱንም የወደፊት ዕጣ እየወሰነ ይሆናል ብሎ አጽናናን። እኔም የኮሎኔልን ንግግር እያዳመጥኩ አብቹን የማናገር ስሜቴ እየገፋ መጥቶ ምክንያት ፈልጌ ከደጃዝማች አበራና ከኮሎኔል ጋር ተሰናብቼ የሚሄድበትን ጊዜ ስጠብቅ ከሩቅ የእኛን አንበሳ የሆነ ነገር ይዞ ወደ አብቹ ሲያመራ አየሁት። አንበሳ ከያዘው ነገር በዋንጫ ለአብቹ ከቀዳና ከሰጠው በኋላ ወረድ ብሎ ከአብቹ እግር ስር ተቀመጠ። እኔም አንበሳዬ ሲመለስ ወሬ ለመቃረም ወሰንኩና ሐሳቤን ቀይሬ ከደጃዝማችና ከኮሎኔል ጋር ወደ ሰፈር ተመለስኩ። አንበሳ ወደ ሰፈር ተመልሶ ገና ወደ ድንኳኗ ከመግባቱ በጥያቄ አጣደፍኩት። አንበሳ በተረጋጋ መንፈስ
ብዙ በጣም ብዙ ነገር ስላብቹ ካወራኝ በኋላ በመከተል ያብቹ አባት ከመውታቸው በፊት ላብቹ የመረጡለትን እጮኛ ውበትና ቁንጅና እያሞጋገሰ አወራኝ። በመጨረሻም እኔ በጉጉት ተጠብቆ የነበረውን ወሬ አነሳና እንዳብቹ እምነት ትልቁ ወንድሙ ያለሞተና በጣሊያኖች ምርኮ ወድቆ እንደሚሰቃይ ወንድሙን ነፃ ለማውጣት መወሰኑንና ሌሎችም ብዙ ብዙ ነገሮች አጫወተኝ። እኔም አንበሳዬን አመስግኜ የቋጠርኳትን ወሬ ይዤ ወደ ደጃዝማች አበራ ድንኳን ተፈተለኩ። የመጣውት ኖሬ ሳልተነፍስ የደጃዝማቹ አሽከር መጥቶ አፉን በሸማ ሸፍኖ አብቹ ከደጃዝማቹ ፊት ይቀርብ ዘንድ እንደሚጠይቅ ሲነግረን ደጃዝማች አበራ በስሜት ከተቀመጠበት ተነስቶ ግባ በለው አለ። አብቹ ገና ከደጃዝማቹ ድንኳን በራፍ አለፍ እንዳለ ከደጃዝማቹ እግር ስር ወድቆ ለደጃዝማቹ የሚገባውን የክብር ሰላምታ ለማቅረብ ወረድ ሲል ደጃዝማች አበራ አፈፋ አድርጎ አንስቶ አቀፈው። ሁለቱ ወጣቶች ለረጅም ጊዜ ተቃቅፈው ከቆዩና ደጃዝማች ያብቹን ትከሻ መታ መታ እያደረገ ካረጋጋው በኋላ እሺ አብቹ ታዲያ ምን አሰብክ አለ። አብቹ ብዙም ሳይጨነቅ አጠር አድርጎ ወንድሙን ነፃ ለማውጣት የጦር ሰፈሩን ጋት ላይ ለቆ ከጥቂት ወታደሮቹ ጋር እንደሚሄድና የጃርሶን ጦር አጎቱ ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ በህብረት ይመሩት ዘንድ ደጃዝማቹን ተማጽኖ ተሰናብቶ ከመምጣቱ በፊት ሁላችንንም ወደ ሰፈሩ ጋብዞን ወደ ጦር ሰፈሩ ወረደ። አብቹ ጦር ሰፈር እንደደረሰ የራሱ የሆኑትን የመጨረሻ ንብረቱን 3 በሬዎች አረዳቸው። ይህን ያዩ ሌሎች የቤታሽሞቹም ቤት የጦር ሜዳ ቤት ያፈራውን ይዘው እየመጡ የተከለከለው የማሲንቆ ጨዋታ ተፈቅዶ ሞቅ ሞቅ ሲል እኛም ግብዣውን አክብረን ተገኘን። አዘቦት ተረክ ለይ ደስ በሚል መንፈስ ደስ በሚል ቃና